ከዚሁ ከመስጊዶች ጋር መቃጠልን አስመልክቶ ሲናገሩ ምናሉ ያካቢ ሰዎች ከሆኑ መወገዝ አለባቸው አሉ። ቀጠሉና የሌላ አካባቢ ከሆኑ ወይም እርሶ ደጋግሞ እንደሚሉ የተደራጀ ደግሞ አካል ከሆነ መንግስት እነሱን ይዞ አስሮ መቅጣት አለበት ብለዋል። ያካቢ ሰው ሲሆን የሚወገዘው ሌላ አካባቢ ሰው ሲሆን ደግሞ የሚታሰርበት። ግን እዛ ውስጥ ባልገባሻል አንስቼው አላውቅም። ስለዚህ ለቶ ለእሱ ራሱ የቻለ ታሪክ አለ። ለማንኛውም ከውሃት ጋር የተያያዘ ነው። እንዴት ያለ ነገር ነው? የአማራ የመላው አማራ ድርጅት ሚል ድርጅት ተመስርቶ ህብረ ብሔራዊ ድርጅት ሊያስመስሉ የብሔር ድርጅት እኮ ነበር የተመሰረታችሁት ነበር። እግዚአብሔር ይስጥሽ መነገራችን ላይ አንቺ ትንሽ አሻሽለሽልኛል። ዳንኤል ብርሃኔ ህወሓት ሲል የነበረው እስክንድር ራሱ ይጽፋሉ ነው። እሺ፣ በመጀመሪያ ይረጋጉ እርሶ። ቆይ በመጀመሪያ ይረጋጉና ሌላ ጊዜ እኔ ነኝ ጥልቅ እያልኩ ማስቸግረው እንግዶች ሲመጡ በጣም ማስቸግረው እኔ ነበር። አሁን እንትኖቹን ወይ ለመከላከል ቆርጠው ተዘጋጅተው ይሆናል የመጡት። ልብ ይጋደለው ለማለት ነው። ቼክ ማድረግ ትፈልጊያለሽ? አይ